ይህ የኢትዮጵያ ቴሌቪዥን ነው። እንደምን አላችሁ? ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ የዕለት አርብ አራት ማዕዘን ዜናችን አሁን ጀመረ። በቅድሚያም አርዕስተ ዜናዎች አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ ለአቅመ ደካማ ህብረተሰብ ክፍሎች ኢፍጣር አደረጉ። የኢፍጣር ስነ ስርዓቱ ተካፋዮች የጠቅላይ ሚኒስትሩ ተግባር ለሌሎችም አርአያ የሚሆን ነው ብለዋል። የሀገራዊ ምክክር ኮሚሽኑ ተልእኮ እንዲሳካ የአማራ ክልል መንግስት የሚጠበቅበትን ኃላፊነት መወጣቱን እንደሚቀጥል የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ገለጹ። በመንግስት እየቀረቡ ያሉ የሰብአዊ ድጋፎችን በፍትሐዊነት በማሰራጨት ረገድ ክልሎች ኃላፊነታቸው እንዲወጡ የኢትዮጵያ አደጋ ስጋት አመራር ኮሚሽን ጠየቀ። ራሳቸውን ባለቤት፣ ሾፌርና የባንክ ተወካይ በማስመሰል እስካቫተር ለመስረቅ የሞከሩ አራት ወንጀለኞች እያንዳንዳቸው በሰባት ዓመት ጽኑ እስራት ተቀጡ። ከውጭ አሜሪካ በጋዛ አስቸኳይ የተኩስ አቁም ላይ እንዲደረስ የሚያስችል ረቂቅ የውሳኔ ሀሳብ ለጸጥታው ምክር ቤት እንደምታቀርብ አስታወቀች። ዜናዎቹን እየመራሁ ነቢዩ እንደሰና አብሬያችሁ ቆያለሁ። በቅድሚያም ለአቅመ ደካማ የህብረተሰብ ክፍሎች በጠቅላይ ሚኒስትር አብይ አህመድ የምግብ ነክ ምርቶች ድጋፍ ተደረገ። ከድጋፉም በተጨማሪ በጠቅላይ ሚኒስትሩ የኢፍጣር ዝግጅት ተካሂዷል። የኢፍጣር ስነ ስርዓቱ ተካፋይ የሆኑ አቅመ ደካማ የህብረተሰብ ክፍሎች በተደረገላቸው ድጋፍና የኢፍጣር ፕሮግራም መደሰታቸውን ገልጸዋል። ይህ የጠቅላይ ሚኒስትሩ ተግባር ለሌሎችም አርአያ የሚሆን ነው ብለዋል። ሁሉም ሰው ባለው ነገር ሁሉ በያዘው ነገር ሁሉ ከኔ በታች ሆነው ድሃውን ሁሉ አቅፎ ቢያበላና ቢያጠጣ በአላህ ዘንድ ትልቅ ጀዛ ያገኛል። አላህም የሚፈልገው ይሄ ነው። ስለዚህ አንድ ነገር አላህ ያደረገው ነገር ለነቢጤዎቹም ቢያደርግ ሰውየው በአላህ ዘንድ ትልቅ ጀዛ ያገኛል። አሁን ዶክተር አብይ እኛን ሳይንቁ ይሄን ነገር ጠርቶ እኛን አክብሮ እንደገና በመምጣታቸው እኛ በአላህም ዘንድ በእኛም ዘንድ በጣም ተደስተናል። የመጨረሻ የተደሰት ነው አላህ ያስደስተታቸውና፣ ስለዚህ ሁሉም ሰው እንደዚህ ተዋዶ ተፋቅሮ ተተዛዝኖ ቢኖር ምንም አይነት አገሪቷ ላይ ችግር የሚባል ነገር አይኖርም። ይህንም ደግሞ ለሁሉ ወንድሞቻችን እንዲያስቡበት እንዲያደርጉ እኛ ደግሞ መምከር ግዴታ ይጠይቀናል፣ መምከርም አለብን። በቃ እኔም እንደዚህ በሆንኩኝ ከተሰጠኝ ራሱ ወስጄ ሰጥቼ ያ ሰውን አንድ ቀን ማሳለፍ ቀላል አይደለም። ባገኘሽው ነገር ቆንጥረሽ ወስተሽ ለዛ ሰው ብታጎርሽ ነገን ደግሞ ለሱ ለሰጠሽም አንቺ ደግሞ አላህ ሰጪ ነው ብዬ አስባለሁኝ። እና ይሄ አስተማሪ ነው በጣም። እና የራስሽ ብቻ መብላት ሳይሆን ባገኘሽውንም ባይኖርሽ ራሱ ባገኘሽውንም ማካፈል ሳትለይ ታየሹ ማካፈል አለብሽ። ተዛሬን ነገን ይመራል ማለት ነው። እና አሁን አብይ ተመጣ እኛ ብዙ ነገሮች ህይወቶችን በቃ እኛ እኔ ለመሞት ያሰብኩኝ ህይወት ነበረኝ ለራሴ፣ ግን አልሐምዱሊላህ ነፍስ ተክቼ አሁን ለዚህ ያበቃኝ አልሐምዱሊላህ። መጀመሪያ አልሐምዱሊላህ ሀገራችንን ሰላም ያደርግልን። ሰላም በመሆኑ ይሄ ሁሉ አይተን የማናውቀውን ደስታ ዛሬ እኔ ለመጀመሪያ ጊዜ ነው። አዲስ አበባ ነው ተወልጄ ያደግኩት፣ እዚሁ ነው። ይሄን አክል ወደ 45 48 ዓመቴ ነው። እንደዚህ አይነት ታሪክ ታምራይት በጣም ልዩ ደስታ ነው የተሰማኝ። አላህ ያቆይልን ነው የምለው እኔ። አላህ ያቆይልን ይህንን ሀያት ይህንን መውደድ አላህ ያጥፋብን ነው የምለው። ከእንደዚህ አይነት አብሮነቶች ብዙ ነገር እንማራለን።
ብዙ ነገር መቀራረብን መተሳሰብን ችግር ያለበትን ማየትን የታመመ መጠየቅን የተራበ ማጉረስን ሩቅ የነበረው ማቅረብን አንድ ጀማ ሆኖ ሁሉ ሁሉ መገናኘትን ብዙ ትምርት እንማርበታለን እንደ ዲኑ ማለት ነው። ይሄ ደግሞ የበለጠ ያቀራርበናል። እነኔ በጣም ደስ ነው ያለኝ። ለምን ጠቅላይ ሚኒስትሩ እንደዚህ አይነቱ ደካማ የኔን ጥየውን ፈልጎ አስቦ ከኛ ጋር ዲጂታል ፕሮግራም የማስተር ፕሮግራም ይሄን አይነት ዲኮር አዘጋጅቶ እኛን መጥራታቸው በጣም በትልቅ ደስታ ነው ያመሰግናቸዋል። ለምን አንዳንድ ቦታ የቤተ መንግስት እንኳንስ እንደኛ አይነት አካል ጉዳተኛ በጣም ዝቅ ያሉ ህብረተሰብ በዚህ በአካባቢው የማያልፉበት ቤተ መንግስት እሳቸው መጥቶ እዚህ ቤተ መንግስት ግቢው አዳራሽ መመገቢያ አዳራሽ ውስጥ የፍጣር ፕሮግራም ጠርቶ እኛን መመገባቸው በጣም ነው ያስደሰተኝ። ማለት ለሌሎችም አመራሮች ከዚህ በፊትም ላለፉ አመራሮች ወደፊትም ለሚመጣው መሪዎች አርአያ የሚሆን ስራ እየሰሩልን አሁንም የበላይ አላህ አርገ ሀሊቁ ይበል ነብይ አላህ መሰለ። ጠቅላይ ሚኒስትር አብይ አህመድ ለአቅመ ደካማ የህብረተሰብ ክፍሎች ያደረጉትን የኢፍጣር ስነ ስርዓት በቪዲዮ ተመልክተን መለስ። حي على الصلاح حي على الفلاح قد قامت الصلاة قد قامت الصلاح الله أكبر الله أكبر لا إله إلا الله يا رمضان يا شهر القرآن أهلا يا رمضان مرحبا يا رمضان شهر القرآن أهلا يا سنوات وكينا عذاب النار يا أرحم الراحمين وارحمنا والمسلمين الحمد لله رب العالمين اللهم ያሰብከው ይሙላ የተናገርከው ይጣፍጥ ያስከው በረካ ይሁን ترابي احمد قلنا سرعه مسرته بارد اسرائيل لما فصم قال قبالو يمجمر اسرائيل اهون دم ادرغو كحزب غا منناغر سلام منور مارغاغت ود لمات فيتاچين لمازور يمياسچيل دغاف منور مارغاغت አሁን አጀንዳችን ሰላም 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 ነው። የዚህን ክልል ህዝብ እኛ ምናስበው ጀርባችን የሚጠብቅ ድንበራችን የሚጠብቅ ለራሱ ሳይኖረው ሳይተርፈው ለማዕከላዊ መንግስት ያካፈለ ከህዝቦቹ ጋር የሚኖር ሀገሩን የሚወድ ባንድራውን የሚወድ ህገ መንግስቱን የሚወድ ህዝብ እንደሆነ እናቀው። ክብራት ተጋደልቲን ስድራ ስባትን ዝተከበርኩም ነበርት ከተማ መቀለ
የትግራይ እናቶች እንደ ልጃቸው አቅፈው ቡና ከሰጡኝ በኋላ ቀምሼ ጦም ቡን ካላልኩ እንኳ በምዕራብ ደግሞ ያፈሉ በሚያስደንቅ ፍቅር ቋንቋቸውን ባህላቸውን ማንነታቸውን አስተማሩኝ። የናንተ ክብር ፍቅራችሁ ብቻ ነው። እልህ አያስፈልግ፣ በወሬ መበሳጨት አያስፈልግም። እንደድሯችሁ ፍቅር ከሰጣችሁ እንኳን ኢትዮጵያዊ ማንንም በእናንተ ማንነት ሊማረክ ይችላል። እኔ አቀዋለሁ። ወደ ቀድሞ ፍቅራችሁ ከተመለሳችሁ ሁሉም ነገር ቦታ ቦታውን ይይዛል። በጥላቻ በኃይል መንፈስ ነገር ማየት አይጠቅምም። እኛም አከባቢ እኔም ባለሁበት እንዲሁ ችግር አለ። ብዙ አባቶች እንዳሉት መቀራረብ ያስፈልገናል፣ መነጋገር ያስፈልገናል፣ ይቅር መባባል ያስፈልገናል። በማያስፈልጉ ጉዳዮች ስንካረር ስንጣላ መዋል መተው አለብን። ኢትዮጵያን ተቆጣ አጅርቲ ልይሱን ሰሙ ጉዳ ቀብዲ ቀበኛ ቀብዲ ረኮሽ ተቁማላ ተቆታናን አመለ ዝሬ ፈተኒ ወዲ እንደው የከንጀር አዱኛው እንደተበራጅር ተቁማን ገኝ ሙርቴሳ ለመፋ ጂፕ ኦፍ ኬሳ ዲበለሱ ወደ እናንተ የመጣ ትግራይ፣ ወደ እናንተ የመጣ ኦሮሞ፣ ወደ እናንተ የመጣ አማራ ቢያንስ ወገኖቼ ናቸው ይቀበሉኛል ብሎ አምኗችሁ መጥቷል ማለት ነው። በሁሉም ክልሎች ጥያቄ ይነሳል። አንደኛ መገንዘብ ያለብን ነገር አንዱ ክልል ከሌላው ክልል ድንበር የለው ያስተዳደር ወሰን ያለው ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት አርቲፊሻል የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ህገ መንግስቱ በግልጽ አስቀምጧል። በዘንድሮ የአብይና ረመዳን አጽዋማት ወቅት የታየው የአብሮነት እሴት በድሬዳዋ ማህበረሰብ ዘንድ የዳበረ ማህበራዊ መገለጫ መሆኑን የድሬዳዋ አስተዳደር ከንቲባ ከድር ጁሃር ገለጹ። የተለያዩ የህብረተሰብ ክፍሎችን ያሳተፈ የኢፍጣር መርሃ ግብርም በድሬዳዋ ተካሂዷል። ቴዎድሮስ ታደሰ ጨማሪ አለው። 1445ኛው የረመዳን ጾምን ተከትሎ በድሬዳዋ የተለያዩ የህብረተሰብ ክፍሎችን ያሳተፈ የኢፍጣር መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተገኙት የተለያዩ የሃይማኖት አባቶች የዘንድሮ የረመዳንና የአብይ አጽዋማት የድሬዳዋን የአብሮነት እሴት ይበልጥ ያንጸባረቁ ስለመሆናቸው ተናግረዋል። እንደ ድሬዳዋ የአመት ያለፈ አመትና ዛሬ ይለያል። ለምን ይባል? ሰላሙ፣ የህዝቡ አንድነት፣ የፍቅር እነዚህ ስላለ እኛ በበኩላችን በእስልምና ጾም ረመዳን በጣም ደስ የሚል በጣም ቆንጆ ነው የምንለው። ዛሬ ጾም ስለሆነ ብቻ አይደለም፣ የድሬዳዋ ህዝብ በጣም ሰላማዊ ህዝብ ነው፣ ፍቅር የተሞላበት ህዝብ ነው። ስለዚህ ወላሂን ሲልና ማርያምን ወይ ሚካኤልን ሲል እግዚአብሔርን ሲል ትለየዋለ እንጂ አትለየውም። ወይም አለባበስ እንደኔ እንደ ሸካ ካልሆነ መስጠቅር አትለየውም። ሌላው ህዝብ እንደዛ ነው። ስለዚህ የፍቅር ሀገር ነች ይቺ ሀገር፣ ህዝቦቹ ደግሞ የፍቅር ሰዎች ናቸው። ቢቻላችሁ እስከ ሁሉ ጋር በሰላም ብትሆኑ መልካም ነው የሚል የመጽሐፍ ቅዱስ ቃል አለ። በተለይ እኛ ደግሞ እንደምታውቁት ኢትዮጵያኖች ከሁሉ የተለየ ተግባር ያለን ሰዎች ነን። በተለይ በአብሮነት በመተባበር ከመብላት በመጠጣትም በዘለለ በብዙ ትብብር አብረን የምንኖር ሰዎች ነን። በተለይ ደግሞ የምስራቅ ኢትዮጵያ ብሎም የድሬዳዋ ከተማ ነዋሪዎች እውነቴን ነው የምነግርህ በጣም ለሀገር አይደለም ለዓለም ተምሳሌት የሚሆን ብዙ ተሞክሮች፣ ብዙ የአብሮነት ተሞክሮች እንዳልኩ የመተጋገዝ ፍቅርን፣ ሀዘንን፣ ችግርን አብሮ የመካፈል እንደ ቤተሰብ አብሮ የመኖር እሴት አለን እና ድሬዳዋ ላይ የሚታየው ፕራክቲካሊ አሁንም ይሄ ነው። ምእመኑ የመረዳዳት ባህሉን ይበልጥ በማጎልበትና ለሀገር ሰላምና አንድነት በመጸለይ ጾሙን ማሳለፍ እንደሚገባው የሃይማኖት አባቶቹ አንስተዋል። በቁርአን ውስጥም በነቢያችን ሰለላሁ ዐለይሂ ወሰለም አንድ ሀገር ውስጥ ያለ ሰው አንድ ሆኖ ተከባብሮ መኖር ዲናችን ሃይማኖታችን ግድ ይላል። የድሬዳዋ ህዝብ አብሮ መብላት ይወዳል፣ ድሃ ይዞ መብላት ይወዳል። አሁን ዘንድሮ አሁን እዚህ በአፍጢር ላይ ምሳሌ
ብዙ ነገር አሁን ጧት በሚካኤል ቤተክርስቲያን የዛ ነበር ሁሉ ነገር አድርገው እዛ ነሪያን ሁሉ ያበሉ ነበር ይመግቡ ነበር አይ ነው እንግዲህ የሚፈልገው እኛ ደግሞ አሁን ደግሞ ደፊት ደግሞ ለፋሲካ ደግሞ ተክራልና በየቤተክርስቲያኑ ወይን ቤት ሳይቀር ማረሚያ ቤት ሳይቀር ደግሶ ሰንጋርዶ ያበላን ድዎች ምንም የሌላቸው አሁን ይሄ የዝርግ ስራ ነው የስጋው ይስራ አይደለም ይሄ እንግዲህ እነሱ ምን ይያረጋሉ እኛም እናረጋለን እግዚአብሔር ደግሞ ይሄን ይቀበሏን ቢለ እናምናለን የኛም በቀን አይቆጠር በቀን አይን ነገር እንጂ በየጸሎቱ በየወቅቱ የጾምና የጸሎት ጊዜ በየቤተ እምነታችን አለ እና በዚህ የጸሎት ጊዜ እንግዲህ ፈጣሪ ልመናችን እንደሚሰማ ለምድራችን እንደሚራራ ጦርን የጦርነቱን ወሬ ከምድራችን እንደሚያርቅ ምድር ከረሃብ ከርዛቷ ከችግሯ ሁሉ እንደምትፈወስ እናምናለን ይሄንን ፍሬ እንጠብቃለን ማለት ነው በዘንድሮ የረመዳንና የአብያ ጾማት ወቅት የታየው የአብሮነት እሴት በትውልድ ቅብብሎሽ ውስጥ የዳበረ የድሬዳዋ አንዱ መገለጫ ስለመሆኑ የድሬዳዋ አስተዳደር ከንቲባ ከድር ጁሃር ተናግሯል ድሬዳዋ ላይ አሁን ማናኗራችንም ቢሆንም ክርስቲያንም ሙስሊሙም አብሮ ተቻችሎ ባሉ ሲመጣ እየተጋገዘ ያለው ለሌለው ያበላ የሚያከብርበትን ባልም ስለሆነ ስለዚህ እኛ ለኛ አይደንቀንም እነት ለመነጋገር ያደግንበትን ባልም ስለሆነ ከጊዜው ውስጥ ወይም ከቀናት ውስጥ ያመጣናቸው ነገሮች ስላልሆኑ ይሄ ለኛ ጸጋ ነው የበለጠ ሌላው እንዲማርበት ከማድረግ ካልሆነ በስተቀር ይሄን ነው ይመስለኛ ጋር ዜጎች ስሜታዊ ከመሆን በመቆጠብ አንዱ ሌላውን በሰከነ መንገድ የሚረዳበት መንገድ መፍጠር ለሁሉም አስፈላጊ ስለመሆኑም ከንቲባው ተናግሯል በአዲስ አበባ በሩሲያው ንጉስ ዛር እስክንድር የተገነባው የዳግማዊ ምኒልክ ሆስፒታል በ1892 ዓ.ም ተመረተ። በመጋቢት ወር በያዝነው ሳምንት ነው ተመርቆ አገልግሎት መስጠት የጀመረው። ካፍታ በኋላ ስንመለስ ስለዚህ ጉዳይ የምንነግራችሁ ነው። ቅዱስ ቁርአን የወረደበት የጀነት በሮች የሚከፈቱበት ወር በጾም በጸሎት ፈጣሪን የሚያስቡበት رمضان ندى رحمه من ربنا نعمه በመተሳሰብ ወንድማማችነት ብርሃን የሚሞላበት رمضان ندى رحمه من ربنا نعمه መተሳሰን ደግነት በሚነክስበት በዚህ የራህመት ወር ረመዳን ሙባረክ ወንድሜ ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሉትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝሮ ያስቀምጡ። ያየር ሳስጦታ ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ሪፖርተሮቻችን በቀጥታ ገብተው ማብራሪያ ወደሚሰጡባቸው ዘገባዎች ነው የምንልፈው። ይሄ ነው የያዘውን ጉዳይ አስቀድማለሁ።
የሀገራዊ ምክክር ኮሚሽኑ ተልእኮ እንዲሳካ የአማራ ክልል መንግስት የሚጠበቅበትን ኃላፊነት መወጣቱን እንደሚቀጥል የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ገለጹ። የሀገራዊ ምክክር ኮሚሽን ኮሚሽነሮች ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር በሀገራዊ ምክክር ኮሚሽኑ ተግባራት አፈጻጸም ዙሪያ በባህር ዳር ውይይት አድርገዋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደም የሀገራዊ ምክክሩ ስኬታማ እንዲሆን የክልሉ መንግስት የሚጠበቅበትን ሲወጣ ቆይቷል ብለዋል። የሀገራዊ ምክክሩን ተልእኮና አሰራር ዙሪያ በህብረተሰብ ውስጥ በቂ ግንዛቤ እንዲኖር ከማድረግ ጀምሮ ለሀገራዊ ምክክሩ ምቹ ሁኔታዎችን መፍጠር የሚያስችሉ ተግባራት መከናወናቸውንም አንስተዋል። በክልሉ የተሳታፊዎች ልየታ ስራ እየተከናወነ መሆኑንም ገልጸዋል። የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርያም ኮሚሽኑ ለኢትዮጵያውያን ያለመግባባት መንስኤ የሆኑ ጉዳዮችን በአጀንዳነት በመቅረጽ ውይይትና ምክክር በማድረግ መግባባት ላይ እንዲደረስ ሁኔታዎችን የማመቻቸት ኃላፊነት ወስዶ እየሰራ ነው ብለዋል። ይህን ጉዳይ በተመለከተ ተጨማሪ መረጃ ሊያደርሰን ይሄ ነው ዋጋቸው በቀጥታ መስመራችን ላይ ነው የሚገኘው። ይሄ ነው እንደምን ውለሃል? እስኪ የሀገራዊ ምክክር ኮሚሽን በተለይ በአማራ ክልል እስካሁን ምን ተግባራትን አከናወነ? አጠቃላይ የተደረገ ውይይት ጭብጥስ ምን ይመስል ነበር የሚለውን ብትገልጽልን። አመሰግናለሁ ነብዩ። ቀደም ሲል አንተም በመግቢያህ ላይ እንዳነሳኸው የብሔራዊ ምክክር ኮሚሽን ኮሚሽነሮች ከአማራ ክልል ርዕሰ መስተዳደርና ከሌሎች የካቢኔ አባላት ጋር በዚህ በባህር ዳር ውይይት እያደረጉ ነው የሚገኙት። የብሔራዊ ምክክር ኮሚሽነሩ አቶ ፕሮፌሰር መስፍን አርአያ እርሳቸው ከአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ጋር ነው ተገናኝተው ውይይቶችን እያደረጉ የሚገኙት ማለት ነው። ሌሎች የክልሉ ከፍተኛ የስራ ኃላፊዎችም ይገኛሉ። እንግዲህ በውይይቱ የተነሱ ጉዳዮች ምንድን ነው? በኢትዮጵያ ከዚህ በፊት ለብሔራዊ መግባባት እንከን የሆኑ ኢትዮጵያውያንን ያለ መግባባት መንስኤ የሆኑ ጉዳዮችን በመለየት በጋራ በምክክርና በውይይት ለመፍታትና ወደ አንድነት ወደ ጋራ መግባባት ለመምጣት በሚያስችሉ ሁኔታዎችን የማመቻቸት ስራ ተሰጥቶት የብሔራዊ ምክክር ኮሚሽኑ ከሁለት ዓመት በፊት ወደ ስራ መግባቱ የሚታወስ ነው። እንግዲህ ወደ ስራ ከገባም ጀምሮ የተለያዩ ተግባራትን ሲያከናውን መቆየቱን የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ በውይይቱ ወቅት ተናግረዋል ማለት ነው። በአማራ ክልልም እንዲሁም በሌሎችም የክልሉ አካባቢዎች የተለያዩ ስራዎችን ሲያከናውን መቆየቱን አንስተዋል። በአማራ ክልልም እንግዲህ የተሳታፊዎች ልየታ ስራ እየተከናወነ መሆኑን የገለጹት በክልሉ የተለያዩ የጸጥታ ችግሮች በአንዳንድ አካባቢዎች በተለያዩ አካባቢዎች ላይ የሚስተዋሉ ናቸው። አሁንም ድረስ የተቀረፉ ችግሮች አይደሉም። ነገር ግን ከዚህም ጎን ለጎን ችግሮቹንም በመቋቋም ጭምር የአማራ ክልል የብሔራዊ ምክክሩ ተሳታፊዎችን በመለየት በክልል ደረጃ አጀንዳዎች የሚቀረጹበት ሁኔታ ለማመቻቸት ስራዎች እየተከናወኑ መቆየታቸውን አንስተዋል ማለት ነው። እንግዲህ በአማራ ክልል መንግስት በኩልም የክልሉ መንግስት የሚጠበቅበትን ስራ ሲያከናውን እንደነበረ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናግረዋል ማለት ነው። ከዚህ በፊት የብሔራዊ ምክክር ኮሚሽኑ አላማው እንዲሳካ ግቡ እንዲሳካ ለማድረግ የሚያስችሉ የክልሉ መንግስት ስራዎችን ሲሰራ ቆይቷል ብለዋል። ይሄም የመጀመሪያው ጉዳይ ምንድን ነው? የክልሉ ህዝብ ስለ ብሔራዊ ምክክር ኮሚሽኑ ግብና ተልእኮ በቂ መረጃ እንዲኖረው፣ የኢትዮጵያ ያለመግባባት መንስኤ የሆኑ ችግሮችን በውይይት መፍታት እንደሚቻል ህብረተሰቡ ማመን እንዲችልና ኮሚሽኑ ደግሞ እነዚህን ሁኔታዎችን በማመቻቸት ረገድ ከፍተኛ ፋይዳ እንዳለው እንዲገነዘብ የማድረግ ስራዎች ሲሰሩ እንደነበረ ርዕሰ መስተዳድር አቶ አረጋ ከበደ አንስተዋል ማለት ነው። ከዛም ውጭ በተለያዩ ወረዳዎች ላይ የምክክር ተሳታፊዎችን የመለየት እና ወደ ወረዳ መጥተው ደግሞ በወረዳ ደረጃም አጀንዳዎች እንዲለዩ የማድረግ ስራዎች ሲከናወኑ መቆየታቸውን ነው ያነሱት። አሁን ላይም የጸጥታ ችግሮች ባሉባቸው አካባቢዎች ይህንን ያልተጠናቀቀ ተግባር ለማከናወን ስራዎች እንደሚሰሩ ነው የገለጹት ማለት ነው። ስለዚህ የብሔራዊ ምክክር ኮሚሽኑ ስኬታማ እንዲሆን በሀገር አቀፍ ደረጃ ያለመግባባት መንስኤ የሆኑ ችግሮች በውይይትና በምክክር መፈታት እንዲችሉ ለማድረግ የአማራ ክልል መንግስት አሁንም የሚጠበቅበትን መወጣቱን ይቀጥላል ነው ያሉት። ነገር ግን አሁን ላይ ለማሰራት የሚያስቸግሩ የጸጥታ ችግሮችም ያሉባቸው አካባቢዎች ስላሉ የብሔራዊ ምክክር ኮሚሽኑ ከክልሉ መንግስት ጋር በበለጠ ቅርበት አብሮ በመስራት ተሳታፊዎችን የመለየት አጀንዳዎችን የመቅረጽና የመለየት ስራዎች በአግባቡ እንዲከናወኑ በጋራ ስምምነት ላይ ደርሰዋል ማለት ነው። እንግዲህ የብሔራዊ ምክክር ኮሚሽኑ
እስካሁን በሌሎችም የክልሉ አካባቢ በሀገሪቱ ባሉ ክልሎች ተሳታፊዎችን የመለየት በተለይ በአስር ክልሎች ላይ የተሳታፊዎች ልየታ 100% የተጠናቀቀ መሆኑ ተነስቷል። በውይይት መድረኩ በትግራይ ክልልና በአማራ ክልል ግን አሁንም የቀሩ ስራዎች በመኖራቸው በቀጣይ በትኩረት እንደሚሰራ ነው የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አራያ የተናገሩት። አጀንዳዎች ልየታ በቀጣይ የሚሰሩ ስራዎች ናቸው ብለዋል። አሁን ላይ የተሳታፊዎች ልየታ በአግባቡ በመከናወኑ በቀጣይ ደግሞ አጀንዳዎችን የመለየት ስራ ይከናወናል ብለዋል። ከሀገር ውጭም ጭምር በኢትዮጵያውያን በሚገኙባቸው ዓለማት ሁሉ ኢትዮጵያውያንን በማሳተፍ አጀንዳዎች እንደሚሰበሰቡ ጭምር ነው ያነሱት። በአጠቃላይ ግን የአማራ ክልል አሁን ላይ የሚታዩ የጸጥታ ችግሮች ቢኖሩም የምክክር ኮሚሽኑ ተግባራትን ለማስፈጸም ደግሞ የክልሉ መንግስት ቁርጠኛ ሆኖ እንደሚሰራ ጭምር ነው በዚህ የውይይት መድረክ ላይ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ያረጋገጡት። ነብዩ፣ ይሄ ነው ላደረስከን መረጃ እናመሰግናለን። ወደ ቀጣይ ዘገባችን ደግሞ እንለፍ። ራሳቸውን ባለቤት፣ ሹፌርና የባንክ ተወካይ በማስመሰል እስካቫተር ለመስረቅ የሞከሩ አራት ወንጀለኞች እያንዳንዳቸው በሰባት ዓመት ጽኑ እስራት ተቀጡ፣ ይለናል ቀጣዩ የጥላሁን ካሳ ዘገባ። እንግዲህ ይህን በተመለከተ መረጃ ሊያደርሰን እዚሁ ስቱዲዮ ይገኛል ጥላሁን። ጥላሁን፣ እስኪ አጠቃላይ የክሱ ሂደት እንደዚሁም ቅጣቱ ምን ይመስል እንደነበር ግለጽልን። አመሰግናለሁ ነብዩ። ወንጀሉ የተፈጸመው በአዳማ ከተማ ነው። እነዚህ አራት ወንጀለኞች በቅጣት ውሳኔ የተላለፈባቸው ብሩክ ወይም በሌላኛው ስሙ ወንድም አለማየሁ ንጋቱ ይባላል የመጀመሪያው፣ ከዛ ሁለተኛው አሸናፊ ዮሐንስ፣ እንዲሁም ሶስተኛው ታዲዮስ ይኩን መንግስትና አራተኛው ዘላለም ውቤ ናቸው። ነዋሪነታቸው ቀደም ብሌ እንደጠቀስኩት እዚሁ አዳማ ከተማ ነው። ወንጀሉን የፈጸሙት በተያዙ ዓመት 2016 ዓ.ም የመጀመሪያ ወር ጥቅምት ወር ላይ ነው። ሁለተኛ ወር ላይ በአዳማ ደንበላ የሚባል ክፍለ ከተማ አለ፣ ኤሬቻ ወረዳ ነው ወንጀሉ የተፈጸመው። በተለይ እዚህ ወረዳ ላይ ኤሬቻ ኮንዶሚኒየም የሚባል አካባቢ አለ። እዚህ ኤሬቻ ኮንዶሚኒየም አካባቢ ላይ አንድ ግለሰብ ቱፋ ሀሽም የተባሉ እስካቫተር ወደ 2.7 ሚሊዮን ብር ወጪ የሚያወጣ እስካቫተር ተሽከርካሪያቸውን ለሁለት ጥበቆች አደራ እንትን ብሏል እዛ ኮንዶሚኒየም አካባቢ። እነዚህ አራት ወንጀለኞች ከቀኑ 6 ሰዓት እስከ ቀኑ 11 ሰዓት በጣም ይመላለሱ ነበር፣ እግር ያበዙ ነበር ይባላል። እዛ አካባቢ ጥናት መረጃ ምናምን እያሰበሰቡ እንዴት አድርገን እንዝረፍ፣ እንዴት እንስረቅ እያሉ የተለያዩ ስልት ሲቀይሱ እንደነበረ ነው የአዳማ ከተማ አቃቢ ሕጎች በተለይ መዝገቡን ዋቢ አድርገው ገዛኝ ሹሚና አሸናፊ ተክሌ ነገሩኝ። ይህንን አብነት አድርገው ልክ ሁኔታዎች ሰዓቱ ሲደርስና ሲመቻች የሚዘርፉበት ሰዓት ሲመቻች እነሱ እንዳሰቡት ማለት ነው አራቱም የተለያየ ገጸ ባህሪ ተላብሰው ነው እዚህ የመጡት። የመጀመሪያው ተከሳሽ ራሱን የእስካቫተሩ ባለቤት አድርጎ ነው የተንቀሳቀሰ። ሁለተኛው ደግሞ ይሄ እስካቫተር ተሽከርካሪ በእንትን በባንክ እንደሚፈለግ በማስረገጥ ወይም ደግሞ በማመሳሰል በተለይ የወጋገን ባንክን የተጠቀሙት አንዳንድ ጊዜ ንብረቶች በባንክ ሐራጅ ሲወጣባቸው ወይም ደግሞ እንደዚህ ወደ ገቢ ሊደረጉ ሲሉ ያው የባንክ ተወካይ ይሄዳልና ይህንን ለማመሳሰል ነው የሞከሩ። ሶስተኛው ተከሳሽ ደግሞ በጣም የሚገርመው የእስካቫተሩ ሾፌር በመምሰል ባትሪ ልክ እንደሞተበትና ያንን እንደሚያስተካክል አድርጎ ነው የቀረበው። አራተኛው ተከሳሽ ምንድን ያደረገው አንድ ኢንስፔክተር መሀመድ የሚባል የፌዴራል ፖሊስ አባል እንዲሁ በድንገት ይጠራውና እዛ አካባቢ እሱ የተጠቀመው ለፌዴራል ፖሊሱ ለማስፈራራት ነው። ግን የፌዴራል ፖሊስ አባል ዝም ብሎ ሲመለከታቸው ሁኔታው ደስ ስላላለው አካባቢውን ትቶ ሄዷል። እነሱ ግን የተጠቀሙት ፌዴራል ፖሊሱን ለማስፈራራት ተጠቅመው የባንክ ንብረት ነው ብሎ ለመውሰድ ነበረ። የተለያዩ ሀሰተኛ ሰነዶችን መያዛቸውን ነው ለዚህ እንዲረዳቸው ማለት ነው። እንዲሁ ዝም ብሎ የሌብነት ስራ ለመስራት ብቻ ሳይሆን ሌብነቱ በተቀነባበርና በተደራጀ መልኩ ሀሰተኛ ሰነድ ሁሉ ወጥቶለት ከወጋገን ባንክ ማስረጃ በሀሰተኛ መንገድ ተዘጋጅቶ ከፖሊስ ከተለያዩ ተቋማት ሀሰተኛ ሰነዶች ወጥተው እንደነበረ ነው የክስ መዝገቡ የሚያስረዳው። ይህንን ምክንያት ሽፍንትን ጥናት ካደረጉ በኋላ ልክ የእስካቫተሩን ሊወስዱ ሲሉ ጥርጣሬ በአካባቢው ማህበረሰብ በማደሩ በቁጥጥር ስር ሊውሉ ችለዋል ማለት ነው። እና ይህንን ከግምት ውስጥ ማስገባት የአዳማ ፖሊስ በቁጥጥር ስር አውሎ ምርመራ ጀምሯል። በሶስት ክስ ነው የተመሰረተባቸው። የመጀመሪያው አታላይነት ነው። ሁለተኛው የሀሰተኛ ሰነድ መጠቀም ነው። ሶስተኛው ደግሞ ሀሰተኛ ማስረጃ ማዘጋጀትና መጠቀም የሚሉ ሶስት ወንጀሎች ናቸው። በእነዚህ የአዳማ ከተማ ከፍተኛ ፍርድ ቤት እያንዳንዳቸውን በሰባት ዓመት ጽኑ እስራትና በ10,000 ብር ቀጥቷቸዋል ማለት ነው። የአካባቢው የጥበቃዎች በተለይ ትልቅ ሚና አላቸው። እንዲህ አይነት የሚጠረጥሩት ነገር ሲኖር በሚገባ ጥርጣሬያቸውን ከፍ በማድረግ ለፖሊስ ማሳወቅ እንዲሁም ለአካባቢው ጸጥታ አካል በማሳወቅ እንዲህ አይነት ስራ መስራት ይቻላል። ያለኝ መረጃ ይህንን ይመስላል። ነብዩ፣ እናመሰግናለን ጥላሁን።
ተቋማት የተቀመጠላቸውን የድምጽ ልኬት መጠን ብቻ በመጠቀም ህብረተሰቡን ከሚጎዱ ተግባራቸው ሊታቀቡ እንደሚገባ የአካባቢ ጥበቃ ባለስልጣን አስታወቀ። በሰው ሰራሽ ምክንያቶች በሚመጣ የድምጽ ብክለት በሰዎች ላይ ጉዳት እንደሚደርስ ነው ተቋሙ ያስታወቀው። ኢንዱስትሪዎች፣ የንግድ ቦታዎች፣ በተለይም በመኖሪያ አካባቢዎች ላይ የሚገኙ የመዝናኛ ስፍራዎች በሚለቁት ያልተገባ ድምጽ ብክለት እየፈጠረ መሆኑም ተመላክቷል። ይህንን አስመልክቶም የአዲስ አበባ አካባቢ ጥበቃ ባለስልጣን ከተለያዩ የህብረተሰብ ተወካዮች ጋር ውይይት እያደረገ ይገኛል። ይህንን በተመለከተ ውይይቱን የተከታተለችው ሪፖርተራችን አለም ይልፉ መረጃ ልታደርሰን በቀጥታ መስመር ላይ ነው የምትገኘው። አለም እንደምን ውለሻል? እስኪ አጠቃላይ በዛሬው ውይይት የድምጽ ብክለትን ለመቀነስ ምን ለመስራት አቅጣጫ ተቀመጠ? አመሰግናለሁ ነብዩ። እንግዲህ አንተም ቀደም ሲል እንዳልከው የአካባቢን ብክለት የሚበክሉ ነገሮች በጣም በርካታ ናቸው። ከነዚህ ውስጥም እንግዲህ ከኢንዱስትሪ የሚወጡ በካይ ጋዞች እንዲሁም ደግሞ ከመኖሪያ ቤቶችና ከተለያዩ አካባቢዎች የሚወጡ ፈሳሽና እንዲሁም ደረቅ ቆሻሻዎችን በምሳሌነት ማንሳት ይቻላል። ሌላኛው እንግዲህ አካባቢን፣ ነዋሪዎችን፣ የህብረተሰብን ጤና አደጋ ላይ ከሚከቱ ጉዳዮች መካከል የድምጽ ብክለት አንዱ እንደሆነ እንመለከታለን። እንግዲህ ይህ ደግሞ በመኖሪያ ቤቶች አካባቢ የሚኖሩ ወይም ደግሞ የተከፈቱ የመዝናኛ ስፍራዎች፣ የስራ ቦታዎች፣ የንግድ ቦታዎች እና የኢንዱስትሪ ቦታዎች በዋናነት ለዚህ የድምጽ ብክለት እንደ አንድ ምክንያት ይጠቀሳሉ ማለት ነው። እንግዲህ ሰዎች ቤታቸው ቀንቀን ስራ ሰርተው ቤታቸው ማረፍ የማይችሉበት ሁኔታ ላይ እስኪደርሱ ድረስ እነዚህ ተቋማት ድምጽ እየበከሉ ወይም ደግሞ የዜጎችን ጤና ወይም ደግሞ የመስማት ችግርም እየረበሹ እንደሆነ ተነስቷል በውይይቱ ነብዩ። እንግዲህ በአጠቃላይ ግን እነዚህን ችግሮች ለመቅረፍ ከተለያዩ አካባቢዎች ወይም ደግሞ ነዋሪዎች የሚነሱ ቅሬታዎችን ለመቅረፍ እነዚህን ተቋማት ከመኖሪያ ቤቶች ራቅ አድርጎ መገንባት አንዱ መፍትሄ ተደርጎ ተነስቷል። ሌላኛው ደግሞ እነዚህ ተቋማት ሲገነቡ የድምጽ ብክለትን ወደ አካባቢው እንዳይለቁ ቴክኖሎጂዎችን መጠቀም እንዳለባቸው ተነስቷል ማለት ነው ነብዩ። እንግዲህ አለም ላደረሽን መረጃ እናመሰግናለን። እየተከታተላችሁ ያላችሁት ከኢትዮጵያ ቴሌቪዥን የሚተላለፍላችሁን የኢቲቪ 4 ማዘን ዜናችን ነው። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ለአቅመ ደካማ የህብረተሰብ ክፍሎች ኢፍጣር አደረጉ። የኢፍጣር ስነ ስርዓቱ ተካፋዮች የጠቅላይ ሚኒስትሩ ተግባር ለሌሎችም አርአያ የሚሆን ነው ብለዋል። የሀገራዊ ምክክር ኮሚሽኑ ተልእኮ እንዲሳካ የአማራ ክልል መንግስት የሚጠበቅበትን ኃላፊነት መወጣቱ እንደሚቀጥል የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ገለጹ። በመንግስት እየቀረቡ ያሉ ሰብአዊ ድጋፎችን በፍትሐዊነት በማሰራጨት ረገድ ክልሎች ኃላፊነታቸው እንዲወጡ የኢትዮጵያ አደጋ ስጋት አመራር ኮሚሽን ጠየቀ። ራሳቸውን ባለቤት፣ ሹፌርና የባንክ ተወካይ በማስመሰል እስካቫተር ለመስረቅ የሞከሩ አራት ወንጀለኞች እያንዳንዳቸው በሰባት ዓመት ጽኑ እስራት ተቀጡ። ከውጭ አሜሪካ በጋዛ አስቸኳይ የተኩስ አቁም ላይ እንዲደረስ የሚያስችል ረቂቅ የውሳኔ ሀሳብ ለጸጥታው ምክር ቤት እንደምታቀርብ አስታወቀች። በመንግስት እየቀረቡ ያሉ ሰብአዊ ድጋፎችን በፍትሐዊነት በማሰራጨት ረገድ ክልሎች ኃላፊነታቸው እንዲወጡ
የኢትዮጵያ አደጋ ስጋት አመራር ኮሚሽን ጠየቀ። ዓለም አቀፍ አጋር ድርጅቶች ሰብአዊ ድጋፍ አቅርቦቱን አቋርጠው የነበረ ሲሆን ከመንግስት ጋር በተደረሰ ስምምነት ድጋፋቸው እንዲቀጥሉ ማድረግ መቻሉም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። ማሃሪ ዓለሙ ያቀርባል። በመንግስት መራካይድ ዓለም አቀፍ ድርጅቶችን በማስተባበር በአራተኛው ዙር ለ6.6 ሚሊዮን ዜጎች ሰብአዊ ድጋፍ ያቀረበ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። በሰው ሰራሽና የተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአይነትና የገንዘብ ድጋፍ በተጠናከረ መልኩ እየቀረበ ስለመሆኑ በኮሚሽኑ የህዝብ ግንኙነትና ኮሙኒኬሽን ተወካይ ስራ አስፈጻሚ አታለላ አባይ ተናግረዋል። በዚህ 6 ወር ውስጥ መንግስት እንግዲህ ለወደ 894,302 ኩንታል ድጋፍ አድርጓል። በኩንታል ስናየው ከዚህ በተጨማሪ 540.5 ሚሊዮን ገንዘብ በጥሬ ድጋፍ አድርገናል። ስለዚህ በአጠቃላይ መንግስት በዚህ 6 ወር ውስጥ በገንዘብ የሰጠውና በአይነት የሰጠው ተደምሮ ወደ በራሱ መንግስት 11.2 ቢሊዮን ወጪ አድርጓል። በዚህ 6 ወር ውስጥ አጋር አካላትን በማስተባበር ደግሞ 4 ቢሊዮን ድጋፍ አድርጓል። ያ ማለት አጠቃላይ 15.2 ቢሊዮን ድጋፍ አድርጓል። የሰብአዊ ድጋፉ የአፋር ትግራይና የአማራ ክልል ነዋሪዎችን ተጠቃሚ ያደረገ ስለመሆኑም እንዲሁ ማብራርተዋል። ረጅ ተቋማት ሰብአዊ ድጋፍ ስራቸውን አቋርጠውበት ነገር አለ። መውጣታቸው መጀመሪያም አግባብ አልነበረም። ማለት በመነጋገር ነገሮችን በዲፕሎማሲ አካሄድ ይሰራል። የሰብአዊ ድጋፋቸው እየቀጠሉ መነጋገር ይቻል ነበረ ከመንግስት ጋር። የሆነ ሆኖ ወጥተዋል። ያንን ክፍተት ለመሙላት መንግስት በዚህ 6 ወር ውስጥ በርካታ ከመጠባበቂያ ምግብ መጋዘኖቹ ካለው የሰብአዊ ድጋፍ እያወጣ ወጪ አድርጎ ወደ 894,302 ኩንታል ድጋፍ አድርጓል። ክፍተቱን ለመሙላት ድጋፍ አድርጓል። ዓለም አቀፍ አጋር ድርጅቶች ሰብአዊ ድጋፍ አቅርቦቱን በዲፕሎማሲያዊ ንግግር በመንግስት መራካሄድ ድጋፋቸው እንዲቀጥሉ ማድረግ ተችሏል ብለዋል። የዓለም የምግብ ፕሮግራምና መንግስታዊ ድርጅቶች ጥምረት ጋር የዲፕሎማሲ ስራ በተለያዩ ጊዜያት በከፍተኛ አመራሩ ጠቅላይ ሚኒስትሩ ጨምሮ የማግባባት ስራ ተሰራ። ስለዚህ በዛ አማካኝነት እነዚህ ሰብአዊ ድጋፎች የዓለም የምግብ ፕሮግራምና መንግስታዊ ያልሆኑ ድርጅቶች ጥምረት በሶስተኛው እርዳታችን ላይ ተገንተዋል። አብሮ ለመስራት ሲመጡ እነሱም መንግስት መር የሆነውን የሰብአዊ ድጋፍ መመሪያ አካሄድ ተከትለው እንዲሰሩ፣ መንግስት ደግሞ እነሱ ይሄ ችግሮች አሉብን ይስተካከሉ ያሏቸውን ነገሮች ለማስተካከል በመነጋገር በመግባባት የዲፕሎማሲ ስራ ተሰርቶ በሶስተኛው ዙር እርዳታ ተገንቷል። ዓለም አቀፍ ተቋማት፣ ለጋሽ ድርጅቶችና ባለሀብቶችም ሰብአዊ ድጋፍ ለሚሹ ወገኖች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። የ12ኛ ክፍል ተማሪዎችን የማለፍ ምጣኔ ለማሳደግ የከተማ አስተዳደሩ የስራ ኃላፊዎችና የትምህርት ባለሙያዎች በቅንጅት እንዲሰሩ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተመራው የፌዴራል መንግስት ከፍተኛ የስራ ኃላፊዎች የሱፐርቪዥን ቡድን አሳሰበ። የሱፐርቪዥን ቡድኑ በአዲስ አበባ ከተማ የሚያደርገውን የመስክ ምልከታ ቀጥሎ በአዲስ አበባ ከተማ ክፍለ ከተማ በተለያዩ ወረዳዎች ያለውን የአገልግሎት አሰጣጥና የልማት ስራዎችን አፈጻጸምም ተመልክቷል። ጥላሁን ካሳ ተጨማሪ አለው። የፌዴራል መንግስት ከፍተኛ የስራ ኃላፊዎች የሱፐርቪዥን ቡድን በአዲስ አበባ ከተማ የሚያደርገውን የመስክ ምልከታ ቀጥሏል። የሱፐርቪዥን ቡድኑ በአዲስ ከተማ ክፍለ ከተማ በተለያዩ ወረዳዎች ያለውን አገልግሎት አሰጣጥና የልማት ስራዎች አፈጻጸምን ተመልክቷል። በትምህርት በጤናና በስራ እድል ፈጠራ ዘርፍ የተከናወኑ ስራዎች እንዲሁም የከተማ ግብርናና የልማት ትሩፋት ውጤቶች ለምልከታ ከበቁ ስራዎች መካከል ናቸው። ቡድኑ በታዩ ጉድለቶችና መልካም ጅምሮች ላይ ከወረዳና ክፍለ ከተማ ስራ ኃላፊዎች ጋር ምክክር አድርጓል። በክፍለ ከተማው በፕሮጀክት አፈጻጸምና በሌማት ትሩፋት ዙሪያ በርካታ ውጤታማ ተግባራትን ስለመመልከታቸው የሱፐርቪዥን ቡድን መሪና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግሯል። መስተካከል አለባቸው ባሏቸው ጉዳዮች ላይም ሀሳባቸውን ፕሮፌሰሩ ሰጥቷል። በተለይም የ12ኛ ክፍል ተማሪዎችን የማለፍ ምጣኔ ለማሳደግ የከተማ አስተዳደሩ የስራ ኃላፊዎችና የትምህርት ባለሙያዎች በቅንጅት መስራት አለባቸውም ብለዋል። ባለፈው ዓመት የ12ኛ ክፍል ፈተና ከወሰዱ ተማሪዎች ውስጥ 2% ብቻ ተማሪዎችን ያሳለፉ ትምህርት ቤቶች በክፍለ ከተማው ስለመኖራቸውም አስታውሷል። ይህ እንዳይደገምም ለተማሪዎች አስፈላጊው ድጋፍና ክትትል ሊደረግ ይገባልም ብለዋል። የአገሪቱ አቨሬጅ እዚህ ዓመት 3.2 ነው። ከአገሪቱም አቨሬጅ በታች ይሄ እንግዲህ መሀል አዲስ ከተማ ከሀገሪቱ አንደኛ ወጣ የሚባለው በብዙ በማሳለፍ አዲስ አበባ ነው።
እናንተ ከአገሪቱ ማለትም ከክፍለ ከተማው የመጨረሻ ውጤት ናገኘችሁ። 10 ምናምን ተማሪ ነው ያለፈው ከ400። በከተማ ግብርና በሌማት ትሩፋትና በቤት ግንባታ ውጤታማና ተስፋ ሰጪ ስራዎችን ስለማይታቸው የቡድኑ አባልና የፌደራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ተናግሯል። ለምሳሌ ይሄ የምታዩው አሁን በሎ ኮስት ለአቅመ ደካማ ለሆኑት ቤትን ሰርቶ ለማስረከብ ነው። ከተጀመረ በጣም ጥቂት 2 ወር ባልሞላ ጊዜ ውስጥ ነው። ከዚህ በኋላ 1 ወር ተኩል ውስጥ እንደዚሁ ለማስረከብ ነው። ከዚሁ በተጨማሪ እዚህ ያሉ ሰዎች ደግሞ እንደገና ቤቱን ብቻ ማግኘት ሳይሆን የስራ እንዲፈጠርላቸው ደግሞ በአካባቢው በአጠገቡ ራሱ ሼድ እየተሰራ ያለበት ሁኔታ አለ። በዚህ አይነት ሁኔታ ከድህነት መውጫና ዘላቂ ልማት ሊያመጣ የሚችልበት ሁኔታዎች በሙሉ በተለይ በከተማ እየተፈጠረ ያለበት ስለሆነ በእርግጥም በጣም በጣም ተስፋ የሚሰጥ ይህን የምናጠናክርበት ሁኔታ ነው ያለው። በተለያዩ ትምህርት ቤቶች እስከ 80 የሚደርሱ ተማሪዎች በአንድ ክፍል እየተማሩ ስለመመለከታቸውን ፕሮፌሰር ብርሃኑ ተናግሯል። በትምህርት ለትውልድ ንቅናቄ ይህንን ችግር መቅረፍ ይገባልም ብሏል። በጋምቤላ ክልል እየተከናወኑ የሚገኙ የልማት ስራዎችን ይበልጥ ውጤታማ ለማድረግ በየደረጃው የሚገኙ አመራሮችና ማህበረሰቡን በማሳተፍ መስራት እንደሚገባቸው የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ ተናገሩ። የፌዴራል መንግስት የድጋፍና ክትትል ቡድን በጋምቤላ ክልል በማጃንግ በአኞሃና በኖዌር ዞኖች እንዲሁም በጋምቤላ ከተማ አስተዳደር እየተከናወኑ የሚገኙ የተለያዩ የልማት ስራዎችን በመስክ ተመልክተዋል። የድጋፍና ክትትል ቡድኑ አባላት ከክልሉ ከፍተኛ አመራሮች ጋር በመሆን የሌማት ትሩፋት፣ የበጋ ወራት የግብርና ልማት ስራዎች እንዲሁም የማዕድን ሀብት፣ የእንስሳት እና አሳ ሀብት ልማትን ጨምሮ በክልሉ የተጀመሩ የልማት ኢኒሼቲቭ ተግባራትን ጎብኝተዋል። የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላም በዚሁ ጊዜ እንዳሉት በጋምቤላ ክልል ያለውን ሰፊ የልማት አቅም በመጠቀም በተለያዩ ዘርፎች የታዩ ጅምር ስኬታማ ስራዎችን ማስቀጠል እንደሚገባ ገልጸዋል። እንስሳት እርባታ በጣም የሚታወቅ አካባቢና ብዙ የቁም እንስሳት ያሉት አካባቢ ስለሆነ እነዚህን አርብቶ አደሩ ከተለያየ ቦታ በተበታተነ ሁኔታ ከሚሸጥ ለገበያ ከሚያቀርብ በተማከለ እና በተደራጀ የግብይት ማዕከል ቁም እንስሳቶቻችን የሚያቀርቡበትን ዋጋውን ቢሆን ደግሞ ጥሩ ዋጋ እንደሚሸጡ ከ60 እስከ 80 ሺህ አንድ የቁም እንስሳ እንደሚሸጡ ያየንበት፣ የዶሮ እርባታም በተመሳሳይ ሁኔታ የተሻሻሉ ዝርያዎችንም ለማስለመድ ጥረት ሞዴል እርባታ ጣቢያ እየሰሩ እንዳሉ አይተናል። ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው የክልሉ ምክትል ርዕሰ መስተዳደር አቶ ቴንኳጆ ኮበኩላቸው በክልሉ የማህበረሰቡን ተጠቃሚነት የሚያሻሽሉ የልማት ኢኒሼቲቮች ተግባራዊ በመደረግ ላይ መሆናቸውን ተናግረዋል። እዚህ አካባቢ የተጀመረው ስራዎችም በተለይ ልማት ድሩፓስ እነዚህ ኢኒሼቲቮችም ለመጀመር በሰርሶ ማሳያ ያየንበት ሁኔታ አለ። እነዚህ ጅምር ስራዎችም በተለይ ያለመዱ ስራዎችም በተለይ ዶሮ አርባታ፣ እነዚህ የወተት ማቀነባበሪያ እንትኖቹም፣ የዘመናዊ የገበያ የእንስሳት ገበያ በተለይ አርብቶ አደር ከብቶቻቸው ወደ ገበያ ለመውሰድ ስስር ለማድረግ ፖቴንሻል ያለው አካባቢ ስለሆነ እነዚህ በጅምር ጥሩ ስራዎችም አይተናል። ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ የመጋቢት 13 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉልት ዝግጅታችን በአዲስ አበባ ስላለው የመሠረታዊ ሸቀጦች ግብይት የምንነግራችሁ ይኖራል። በጉብዝና ወራታቸው ሀገርንና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለቅን ብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን ጀግናው የሙዚቃ አቀናባሪውን ኤልያስ መልካን ይዘክራል። ከመሐሙድ አህመድ፣ ከዘሪቱ ከበደ፣ ከቴድሮስ ካሳውን፣ ከሚካኤል በላይነ፣ ከኃይሌ ሩት፣ ከማዲንጎ አፈወርቅ፣ ከኢዮብ መኮንን። የኢቲቪ አመሻሽ አጀንዳ ዜና እየተከሰቱ ያሉ ግጭቶችና በሰላማዊ መንገድ የመፍታት ባህልን ማዳበር ላይ ዋነኛ አጀንዳ አድርገን በአመሻሻችን እንቃኛለን።
በሪፖርተር ሁሉ የአዲስ አበባ የምሽት እንቅስቃሴና ድባብን እናስቃኛቸዋለን። በዓለም አቀፍ ዘገባችን የሱዳንን ክራሞት በትንታኔ እንመለከተዋለን። በማጭበርበር ወንጀል ከ10 በላይ መዝገቦች ጉዳዩ እየታየ የሚገኘው ወንጀለኛ በአንድ ቀን በሁለት የክስ መዝገቦች በጽኑ እስራት ተቀጥቷል። የሕግ ሚዛን ዘገባችን በዝርዝር ይመለከቷል። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ አንተነ ደግፌና መቅደላዊ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል። በዚህ የጾም ወቅት ለሀገር ሰላምና አንድነት የሃይማኖት መምህራን ይበልጥ ሚናቸውን ሊወጡ እንደሚገባ ተገለጸ። የኢትዮጵያ ኦርቶዶክስ ተዋህዶና የእስልምና ሃይማኖት መምህራን ከኢቲቪ ዳጉ ዝግጅት ጋር ቆይታ አድርገዋል። አቤል ሙሉጌታ ተጨማሪ አለው። የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በአብይ ጾም እንዲሁም የእስልምና እምነት ተከታዮች በረመዳን ጾም በአንድነት በገጠሙበት በዚህ ወቅትም በጾምና በጸሎት ምዕመኑ ቀናቱን እያሳለፉ ይገኛሉ። በእነዚህ አጽዋማት ቂምና በቀልን በማስወገድ የእምነቱ ተከታዮች ሰላምና እርቅን ማስቀደም እንደሚገባቸውም ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉ የሃይማኖቱ መምህራን አሳስበዋል። ጾም የመልካም ምግባራት ሁሉ እናት ናት ተብሎ ይነገራል። መልካም ምግባር የሚባለው ምንድነው ሲባል ፍቅር ዋናው ነገር ነው። በሰው ልጆች ዘንድ ፍቅር በጣም ትልቁ ነገር ነው። ሰው እህቱን ከወደደ፣ ሰው ወንድሙን ከወደደ ሁሉንም ነገር ማድረግ ይችላል። ይህ ጾም የዘንድሮ በተለይ ለየት የሚያደርገው ሁለቱም አብሮ የጾም የናለው ማህበረሰቡ፣ ይህ ማህበረሰብ ደግሞ እዚች ምድር ላይም ለዘመናት አብሮ የኖረ ማህበረሰብ ነው። እንደዚህ አይነት የሚገጣጠሙ ሁኔታዎች ሲመጡ ደግሞ የበለጠ ሌላ ድባብ ይፈጥራልና የጋራ የመስራት የጋራ ክንዋኔዎች አሉ። እዛም ጾም እዚህም ጾም አንደኛ መቻቻል፣ ሁለቱም የራሱን የቻለ ስርዓት አለ። ሁሉም ማህበራዊ ህይወት ውስጥ ይገባል። ኢትዮጵያ በአብዛኛው ሃይማኖተኛ ህዝብ ያለባት ሀገር ሆና ሳለ ከሃይማኖቶች አስተምሮ በተቃራኒ የሚፈጸሙ ድርጊቶች ከጊዜ ወደ ጊዜ ጎልተው ይሰማሉ። የሃይማኖት ተቋማቱ አስተምሮቶቻቸውን ሰላምና አንድነት ቢሆኑም የጸብ መነሻ ሲሆኑም ተስተውሏል። ይህ ታዲያ ከምን የመነጨ ነው? እኛም የተቸገርነው በየሃይማኖት ተቋማቱ ተሰክስከው ገብተው እውነትን ከመናገር ይልቅ ውሸት በሚናገሩ ሰዎች ነው። እና ያም ስለጠፋ ነው ሀገር እንዲሁና መከራ ውስጥ ልትወድቅ የቻለችው። የሃይማኖት ተቋማትም የጸብ ምንጭ ሊሆኑ የቻሉት በዛ ምክንያት ነው። ሃይማኖት አለ፣ ሃይማኖተኛ አለ። ሃይማኖትን ካባ ለብሶ ደግሞ ለጥቅም የሚገቡ አሉ። በሚያሳዝን ሁኔታ ሀገራችን ላይ ዛሬ የሰው ደም የሰው ህይወት የሚቀጠፍበት ደም የሚቀባበት ይህ መገዳደል በጣም በሚያሳዝን ሁኔታ ላይ ናለው። ሃይማኖት አላት ሃይማኖታዊ ሀገር፣ ማህበረሰቡ ሃይማኖተኛ የሆነበት አገር ላይ በጣም ችግር ይታያል፣ ውስጥ በሚያደማ መልኩ ማለት ነው። በኢትዮጵያ የሚታዩ የሰላም ችግሮችን መፍትሄ በማበጀት ረገድ የሃይማኖት መምህራንና አባቶች በእነዚህ የጾም ወቅት መትጋት እንደሚገባቸውም መምህራኑ ይገልጻሉ። ሃይማኖት መሪዎቹ፣ መምህራኖቹ፣ ሊቃኖቹ መሰብሰብ አለባቸው። አጀንዳ አድርጎ መወያየት አለባቸው። መንግስት እስኪሰበስባቸው መጠበቅ የለባቸው። የራሳቸውን አጀንዳ አድርጎ የራሳቸው የተስማሙበትን ነገር ደግሞ አጀንዳ ለማህበረሰብ እየወረወሩ አገሪቷን ወደ አንድነት የሚያመጣ ወደ ሰላም የሚያመጣ ወደ ብልጽግና እንዲያመጣ ሁሌ ጭንቅና ቅድም እንዳልኩሽ ሀዘን ውስጥ ለምን እንኖራል? በሃይማኖት ካባ ውስጥ ተከልሎ የማይገባ ነገር ማድረግ እግዚአብሔር የማይወደው ነገር ነው። በመንግስት ካባ ውስጥም ተደርቦ ደግሞ ሌላ ነገር ማድረግ እግዚአብሔር የማይወደው ነገር ነው። እና ስለ ሰላም ሲነሳ ሰላም እንዲሁ በወሬ የሚገኝ ነገር አይደለም፣ ቁርጠኝነትን ይጠይቃል። የተቸገሩ ዜጎችን መደገፍና መርዳት በእነዚህ የጾም ወቅት ከእምነቱ ተከታዮች የሚጠበቅ ምግባር መሆኑንም የሃይማኖት መምህራኑ አንስተዋል። በደቡብ ኢትዮጵያ ክልል በባስኬቶ ዞን በዘንድሮ የበልግ ወራት 1.8 ሚሊዮን በላይ የቡና ችግኝ ለመትከል ዝግጅት ተደርጓል። በዞኑ በቡና ልማት ላይ የተሰማሩ አርሶ አደሮች ከእርሻ እስከ ምርት አያያዝ ድረስ ያሉ የተሻሻሉ አሰራሮችን በመከተል ጥሩ ምርት እያገኙ እንደሚገኙም ተናግረዋል። ሚካኤል ገዙ ተጨማሪ አለው። በባስኬቶ ዞን የጋራ ቀበሌ ነዋሪ የሆኑት ሞዴል አርሶ አደር መሐሙድ ሀሰን በ15 ሄክታር መሬት ላይ የቡና ልማት ስራ ያከናውናሉ። በሌሎች አካባቢዎች በቡና ልማት ላይ ተሰማርተው የተመለከቷቸው አርሶ አደሮች ተሞክሮ በቡና ልማት ላይ አትኩረው እንዲሰሩ መነሳሳት እንደፈጠረባቸው ተናግረዋል። ለዓለም ገበያ አምራች አርሶ አደሩ እንዳቀርብ የሚለውን ሻሸመኔ ላይ አሰለጠኑ።
ያንን ስልጣና ከተቀበልኩ ዲ ላላይም ጉብኝት አድርኩኝ። ሂጄ ሳይ አንድ አርሳደር ብዙ ማሳ ተክሏል ቡና አየሁ። በጣም ቀልበ ተነካ። ያንን ቡና ካየሁ ወዲህ እንደመጣው ይሄንን ቡና ነቅዬ ይሄንን ቡና አዲስ ቡና ግብርናዎችም ድጋፍ አደረጉ። መጡ ሜትር ይዞ በሲጋብሆም ለኩ ቺካልም እኔ ጋር ቸከሉ እነሱ። ተዛ ወደ ጉርጓድ አስቆፈርኩ ይህንን ቡና ተከልኩ። እንደ አርሶ አደር መሐመድ ሁሉ ሌሎች በርካታ ቁጥር ያላቸው አርሶ አደሮችም በዞኑ በቡና ልማት ላይ ተሰማርተው የሚገኙ ሲሆን ከእርሻ እስከ ምርት አያያዝ ድረስ ያሉ የተሻሻለ አሰራሮችን በመከተል የተሻለ ምርት እያገኙ እንደሚገኝ ይገልጻሉ። ኢዝበር ከጻ ኢዝበር ዲጫ ናር ኢላ ናር ኢዝበር አፈልዘር ማይ ዲጭዘር በቡና ልማት ላይ ረጅም ዓመት ሰርቻለሁ። ቡና የተሻለ ግብ ያስገኛል። ድሮ የምንጠቀመው የቡና ዝርያ ምርት አሰጣጡ ብዙ አልነበረም፣ በበሽታም ይጠቃ ነበር። አሁን እየቀረበልን ያለው የተሻሻለ ዝርያ ግን ጥሩ ውጤት እያገኘንበት ነው። ናመላይት ለካያት ማዚጋቤ ናመላይት በዘንድሮ ዓመትም በዞኑ ከ1.8 ሚሊዮን በላይ የቡና ችግኝ ለመትከል የታቀደ ሲሆን በ23 ችግኝ ጣቢያዎች ዝግጅት እየተደረገ እንደሚገኝ የባስኬቶ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ወንድ አፍራሽ ንጉሴ ተናግረዋል። ዘንድሮ 1 ሚሊዮን እስከ 800 ሺህ ችግኞችን እንተክላለን ብለን እቅድ ይዘን እየሰራን ነውና ለዚህም ቡና ውጤታማነት የመጀመሪያው ስራ ጊዜውን ጠብቆ ማሳ ዝግጅት ማድረግ ነው። የኮምፖስት ዝግጅት እያደረግን ነው። ልማቱ ላይ ከሚከናወኑ ስራዎች ጎን ለጎንም የምርት ጥራትን ለማስጠበቅ በሚረዱ ተግባራት ላይ በትኩረት እየተሰራ እንደሚገኝም አስረድተዋል። የባስኬቶ ቡና ብራንድ አግኝቷል። እውቅና ስላገኘ ይሄ ቡና ቀጣይነት እንዲኖር በሶስት ጣዕም ደረጃ ላይ የተሻለ ቡና ተብሎ በሀገር እውቅና አግኝቷል። ገበያ ላይ ሲቀርብ ውጤታማ ሆኖ እንዲቀርብ የተሻለ ነገር እየሰራን የመጀመሪያ ዙር ለነጋዴዎች ግንዛቤ ተፈጥሯል። ሁለተኛ ላይ በየደረጃ ላለው አምራች አርሶ አደሩ ግንዛቤ ተፈጥሯል። ከዛ ደግሞ አርሶ አደሩ የሚደግፉ ባለሙያዎች ግንዛቤ ተፈጥሯል። እነዚህ ሶስቱ አካሎች ኤክስቴንሽኑ የቡና ፋካ ስራውን በበላይነት የሚመሩ አካል ስለሆነ በባስኬቶ ዞን ከ13000 ሄክታር መሬት በላይ በቡና ተክል ተሸፍኖ ይገኛል። በአዲስ አበባ በሩሲያው ንጉስ ዛር እስክንድር የተገነባው የዳግማዊ ምኒልክ ሆስፒታል በ1892 ዓ.ም በመጋቢት ወር በያዝነው ሳምንት ነው አገልግሎት ተመርቆ አገልግሎት መስጠት የጀመረው። ይህ በኢትዮጵያ የመጀመሪያ ሆስፒታል የበርካታ ታሪክ ባለቤት እንደመሆኑም በሕክምናው ዘርፍ እንደ ሙዚየም ሊታይ የሚችሉ ቅርሶችንም እንደያዘ ይነገራል። ዛማኑኤል መንግስቱ ተጨማሪ አለው። በአገሪቱ የሕክምና አገልግሎት ታሪክ ውስጥ ፈርቀዳጅ ነው በሩሲያው ንጉስ ሳር እስክንድር ሳልሳዊ በአዲስ አበባ ላይ የተገነባውና በሩሲያ ቀይ መስቀል ማህበር ስም የተሰየመው በመዲናዋ የመጀመሪያው ሆስፒታል በኋላም ዳግማዊ ምኒልክ ሆስፒታል በመባል የተሰየመው በ1892 ዓ.ም ተመርቆ የተከፈተ ነው። የሆስፒታሉ ግንባታ ስራውም ከ1890 ዓ.ም እስከ 1892 ዓ.ም የተከወነ ሲሆን የተወሰኑ የሕክምና ክፍሎችም በዚህ ጊዜ ውስጥ ለአገልግሎት በቅተዋል። በዚህ መልኩ የህዝብን ጤና ለመጠበቅ የተመሰረተው ሆስፒታል በረጅም ጊዜ አገልግሎት ዘመኑ የሚሰጣቸው አገልግሎት እየተስፋፉ መጥተዋል። የተገልጋዮቹም ቁጥር ጨምሯል። ጳውሎስ ኑኞ አጤ ምኒልክ በተሰኘው መጽሐፉ ከገጽ 309 እስከ 311 ላይ ሆስፒታል በሚለው ርዕስ ስር እንዳሰፈረው የዳግማዊ ምኒልክ ሆስፒታል በመጀመሪያው የሕክምና አገልግሎት ዘመኑ ውስጥ 8378 ህመምተኞች ታክመውበታል። ከነዚህ ውስጥም 153 ሰዎች ኦፕሬሽን ተደርገዋል። 3602 ሰዎች ከሆስፒታሉ መድኃኒት ተቀብለዋል። በቀጣዩ ዓመት በ1891 ዓ.ም ደግሞ 12000 ሰዎች ታክመዋል። ይህም የወታደሮችን ሕክምና ሳይጨምር ነው። በዚህ ሆስፒታል በሚለው ርዕሱ ጳውሎስ ኑኞ ሲያትትም በሩሲያው ቀይ መስቀል ማህበር ተቋቁሞ ስራ የጀመረው ሐኪም ቤትም ለ10 ዓመታት ያህል ካገለገለ በኋላ በ1898 ዓ.ም ተዘጋ። የተዘጋበትም ምክንያት ሐኪም ቤቱ ገንዘብ እያስከፈለ ያክም ስለነበረ ካገኘው ገቢ ቀረጥ እንዲከፍል ስለጠየቀ ነው። ምንም እንኳን በሐረር አንድ መጠነኛ ሆስፒታል ቢኖርም አዲስ አበባ ግን የቀበናው ሆስፒታል ከተዘጋ በኋላ ያለ ሆስፒታል ቀረች። ይህንን ሁኔታ የተመለከቱ ዳግማዊ አጤ ምኒልክ ሆስፒታል ለማቋቋም የሚያስችላቸውን እርዳታ ጠየቁ። በደብዳቤያቸው ሚድረስ ከከበሩ ታላቁ ወዳጃችን ዳግማዊ ኒኮላስ ቄሳር የሞስኮቡ ንጉሠ ነገሥት ሰላም ለእርሶ ይሁን። ክቡር ወዳጃችን ሆይ በጉዘናችሁና በርኅራኄያችሁ ብዛት ስለ እኛ ስለወደዳችሁ እርዳታ መድኃኒቱን ጭምር ያመጡልን ሐኪሞች ሐሳቡን አይተው መልካም አድርገው ረድተውን ነበር። ነገር ግን ጊዜያቸውን አድርሰው ወደ አገራቸው ተመልሰው ከሄዱ በኋላ ሰዎች መድኃኒቱን ለምዶ ሕመምተኛው ሲበዛ ሐኪም የሚያንሰን ቢሆን ወደ እርሶ ለማሳወቅ የጻፍንሎት ወረቀት እያለ የሚቀጥለው ደብዳቤ የካቲት 29 ቀን 1899 ዓ.ም እንደተጻፈ ጳውሎስ ኑኞ አጤ ምኒልክ በሚለው መጽሐፉ አስፍሮታል።
በአዲስ አበባ ከተማ የመጀመሪያውን የመድኃኒት መሸጫ ሱቅ ፋርማሲ በህዳር 22 ቀን በ1904 ዓመተ ምህረት የከፈቱት ዶክተር መረብ እንደጻፉት ሩሲያኖቹ ዘግተውት የሄዱትን ሆስፒታል እንደገና በመንግስት ወጪ በሚገባ ተሰርቶ ዳግማዊ ምኒልክ ሆስፒታል እንደተባለ አስፍረዋል። በስተግራ ወንበር ላይ ተቀምጠው የሚተክ ዳግማዊ ምኒልክ ሲሆኑ የቀዶ ጥገና ያኪም ልብስ ለብሰው በዳግማዊ ምኒልክ ሆስፒታል የሚሰጠውን አገልግሎት ለማየትና ታካሚዎቹን ለመጠየቅ በመጡ ጊዜ የተነሱት ፎቶግራፍ ነው። ሆስፒታሉ ለበርካታ ዘመናት በአገር አቀፍ ደረጃ በአይንና የአስክሬን ምርመራው አገልግሎቱ የታወቀ ነው። ከዚህም በተጨማሪ ባለፉት ረጅም ዓመታት ጠቅላላ ሕክምና ከአንገት በላይ የውስጥ ደዌ፣ የነርቭ፣ የአጥንትና የጥርስ ሕክምና አገልግሎቶቹን በመስጠት ህሙማንን ሲረዳ ቆይቷል። ከሁለት ዓመት በፊት ደግሞ በሆስፒታሉ እንደ አዲስ ተገንብቶ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመረቀው የኩላሊት እጥበት ማዕከል በመንግስት ሆስፒታሎች ይሰጥ የነበረውን የኩላሊት እጥበት አገልግሎት በአምስት እጥፍ እንደሚያሳድግና ማዕከሉን በቀን እስከ 90 ሰዎች የማገልገል አቅም እንዳለው በመረቀው ሰዓት ተገልጿል። ዳግማዊ ምኒልክ ሆስፒታል በህክምና አገልግሎቶቹ ብቻ ሳይሆን ታዋቂ ጋዜጠኛ፣ የስፖርት ባለሙያን በማፍራት ባለታሪክ ነው። ላብነትም ታዋቂው ጋዜጠኛ ጳውሎስ ኖኞ በሆስፒታሉ የመርፌ መውጋት ህክምና አገልግሎት ሰጥቷል። በስፖርት የሚታወቁት ይድነቃቸው ተሰማም ሆስፒታሉን አስተዳድረዋል። ከህክምና አገልግሎት በተጨማሪ እንደ ሙዚየም ሊታይ የሚችል በርካታ ቅርሶችን በቅጥር ግቢ ውስጥ የያዘ እንደሆነ የሚነገርለት ዳግማዊ ምኒልክ ሆስፒታል በ1892 ዓ.ም በወርሃ መጋቢት በያዝነው ሳምንት ነበር ግንባታው ተጠናቆ ለመጀመሪያ ጊዜ ተመርቆ አገልግሎት መስጠት የጀመረው። የውጭ ዜና። አሜሪካ በጋዛ አስቸኳይ የተኩስ አቁም እንዲደርስ የሚያስችል ረቂቅ የውሳኔ ሐሳብን ለጸጥታው ምክር ቤት እንደምታቀርብ አስታወቀች። ምክር ቤቱ በዚህ ዙሪያ ዛሬ ድምጽ ይሰጣል ተብሎም ይጠበቃል። ወንደሰን አፈወርቅ ተጨማሪ አለው። ባለማችን እየታየ ያለው ሁኔታ የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተሬዝን ጨምር ተስፋ ያስቆረጣቸው ይመስላል። እሳቸው በብራስልስ የአውሮፓ ምክር ቤት በር ላይ ሆነው ለጋዜጠኞች በተናገሩ ጊዜ እንዲህ አሉም። ዓለም አቀፉ ማህበረሰብ እያሳየ ያለውን ወጥ ያልሆነ እይታውን አቁሞ በመርህ ሊመራ ይገባዋል። እሳቸው እንደሚሉት በዩክሬንም ይሁን በጋዛ ወጥ ያልሆነ ሚዛኑንም የሳተ እይታ ተስተውሏል። ጉተሬዝ እንደሚሉት ዓለማችን መስቅልቅል የሆነ ሁኔታ ውስጥ ነው ያለችው። ማንም የታጠቀ ሀገር የፈለገው ማድረግ እንደሚችልም ያምንበት፣ ምክንያቱም ተጠያቂነት የለም። አንዳንዶች የተመድ ዋና ጸሐፊው ይህንን እንዲሉ መነሻ የሆናቸው የጋዛው ጉዳይ ነው ይላሉም። በጋዛ እሳቸው ጭምር ልዩ የሆነውን ስልጣናቸውን ተጠቅመው የንጹሐንን ሰቆቃና ስቃይ ለማስቀረት አለመቻላቸው ተስፋ አስቆርጧቸዋል። በጋዛ ያለው ሰቆቃም ከባድ ነው። የዚያ ሰርጥ ነዋሪዎች ከባድ ለሆነ ሰብአዊ ቀውስ ተጋልጠዋል። ከፊታቸውም ከባድ የረሃብ አደጋ ተደቅኖባቸዋል። በሰሜናዊ የጋዛ ሰርጥ የእስራኤል ኃይሎችም ዘመቻ ላይ ናቸው። እነሱ በታማሚዎችና ተፈናቃዮች ውስጥ የሐማስ ሰዎች ተደብቀዋል ብለው ባሰቡበት የአልሺፋ ሆስፒታል ላይ ወታደራዊ ዘመቻን ማካሄድ ከጀመሩም ቀናት ተቆጥረዋል። ሐማስን ሳላጠፋ የታገቱና እጣ ፈንታቸው ያልታወቁ ዜጎቼንም ሳላስለቅቅ ዘመቻዬን አላቁምም የምትለው እስራኤል በዚያ ካለው ሰቆቃ የተነሳ አጋሮቼ ከምትላቸው ጭምር ጫናዎችን እያስተናገደች ስለመሆኑ ግን የአልጀዚራ ዘገባ ያመላክታል። ትናንት የአውሮፓ መሪዎች ወደ ዘላቂ የተኩስ አቁም የሚመራ በጋዛ አስቸኳይ የሰብአዊ ተኩስ ማቆም እንዲደረግ ጥያቄ አቅርበዋል። 24 የሚሆኑት የአውሮፓ መሪዎቹ ቴላቪቭ በራፋ ከተማ ላይ ልታደርግ ያሰበችውን የምድር ዘመቻም እንዳትጀምር ጠይቀዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ቢሆኑ በዚህ ጉዳይ ላይ የሀገራቸው አቋም ተመሳሳይ ስለመሆኑ ሲናገሩ ተደምጠዋል። በራፋ የሚደረግ ወታደራዊ ዘመቻ ስህተት ነው የሚሆነው፣ አስፈላጊ አይደለም፣ እኛም አንደግፈውም። ከሐማስ ጋር መነጋገር ያስፈልጋል። አሜሪካ በጋዛ ተኩስ እንዲቆም ጥረትን እያደረገች ስለመሆኑ ትናገራለች። አንዳንዶች ለዚህም የውጭ ጉዳይ ሚኒስትሩን ጥረት ያነሳሉም። የፍራንስ 24 መረጃ እንደሚያሳየው በእስራኤልና ሐማስ መካከል ጦርነቱ ከተጀመረ ወዲህ አንቶኒ ብሊንከን በአካባቢው ለስድስተኛ ጊዜ ጉብኝት እያደረጉ ነው። እሳቸው በተለያዩ ወቅቶች ወደ መካከለኛው ምስራቅ ባቀኑ ጊዜ ከአረቡ ዓለም መሪዎች ብሎም ከእስራኤል ባለስልጣናት ጋር ንግግሮችን አድርገዋል። ከሰሞኑም ወደዚያው ሲያቀኑ የአረብ ሚኒስትሮች በጋዛ ያለውን አሁናዊ ሁኔታ ና የተኩስ አቁም አስፈላጊነት ላይ ያላቸውን እይታም ለውጭ ጉዳይ ሚኒስትሩ አስረድተዋቸዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የግብፅ፣ ሳውዲ አረቢያ፣ ኳታርና ዮርዳኖስ አቻቸው ጋርም ተገናኝተዋል፣ መሪዎች ጋርም ተወያይተዋል። ብሊንከን በግብፅ ከአቻቸው ጋር ሆነው በሰጡት የጋራ መግለጫም አሜሪካ አስቸኳይ የተኩስ አቁም እንዲደረግ እየጣረች ስለመሆኑ ተናግረዋል። እሳቸው ከስምምነት ላይ ለመድረስ ከባድ ቢሆንም ይቻላል ሲሉም ነው የተደመጡት። የግብፅ ውጭ ጉዳይ ሚኒስትር ሳሜ ሾክሪም ከአሜሪካ አቻቸው ጋር
ጋር ወደ ጋዛ የሚገባውን እርዳታ ለማሳደግና ትብብራቸውንም ለማስቀጠል ስለመስማማታቸውም አስታውቀዋል። በመካከለኛው ምስራቅ ጉብኝት እያደረጉ ያሉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲስ ረቂቅ የውሳኔ ሀሳብም እንደምታቀርብ ይፋ አድርጓል። ይህ ዛሬ የጸጥታው ምክር ቤት ድምጽ ይሰጥበታል ተብሎ የሚጠበቀው በጋዛ አስቸኳይ የተኩስ አቁም የሚጠይቀው የውሳኔ ሀሳብ የሀገራትን ድጋፍ ያገኛል የሚል እምነት እንዳላቸውም ነው አንቶኒ ብሊንከን የተናገሩት። ይህ በአሜሪካ በኩል ለተመድ የቀረበው የረቂቅ ውሳኔ ሀሳብ በጋዛ የተኩስ አቁም እንዲደረግ ሲጠይቅ በዚያ ታግተው ካሉ እስራኤላውያን መለቀቅ ጋርም እየተቆራኘ ነው። በተመድ የአሜሪካ አምባሳደር ቃል አቀባይ ኔት ኢቫንስ እንደሚሉት አሜሪካ በጋዛ አስቸኳይ የተኩስ አቁም እንዲደረስ እየተደረገ ያለውን ዲፕሎማሲያዊ ጥረቶች ያለ አንዳች ማመንታት ትደግፋለች። ብሊንከን በግብጽ ሆነው ባሰሙት ንግግራቸውም ይህንን ያንጸባረቁት ቅድሚያ በሚሰጣቸው በርካታ ጉዳዮች ላይ ስምምነት አለ። የመጀመሪያው ከታጋቾች መለቀቅ ጋር አስቸኳይ ዘላቂ የተኩስ አቁም አስፈላጊነት ነው። ይህ ብዙ ሰዎችን ከስቃይ ለማላቀቅ እንዲቻል ተጨማሪ ድጋፍ ለማስገባት እድል ይሰጣል። የፍራንስ 24 ዘገባ እንደሚያሳየው ዋሽንግተን ከዚህ ቀደም በአልጄሪያ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት ቀርቦ የነበረን አስቸኳይ የሚል ቃል ያለበትን የተኩስ አቁም ስምምነት እቅድ የውሳኔ ሀሳብ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርጋለች። የዕለተ አርብ የቲቪ 4 ማዕዘን ዜናችን ይህን ይመስል ነበር።